ምክንያቱ ምን አይነት ቅጣት ተቀጥተዋል የሚለው የመሴ ሪዞርት ፕሮግራሞችን ከአራት ሰዓት ከማለዳው ከጠዋቱ አራት ሰዓት ጀምረን ወደ እናንተ እናደርስና እናንተ የምትልኩልንን አስተያየት ወመልሰን እንማማርበታለን የወት ተሞክሮ ትገልጹልናላችሁ መልሰን እንሰጣለን እኛ አቅራቢ አዘጋጅ አሽሞን ዋኝ አቅራቢዎች ነን እናንተ ግን ጥልቁን ፕሮግራም ወደ ባህር ወለል በታች ናችሁና ከልብ እናመሰግናለን ታዲያ ለዛሬ ቀደም ብለን እንዳስተዋወቅ ነው በማህበራዊ ድረገጽ በፌስቡክ ገጻችን ላይ በልጅነቶ ምን አይነት ቅጣት ተቀጥተዋል ብለን ጠይቀናል እውነት ግን በልጅነቶ ምን አይነት ቅጣት ተቀጥተዋል ይሄ እጅ በጆሮ ያን በኛ ጊዜ ተንበርከክ ነው ወደ ግርግዳው ዞረ የመጀመሪያው ተንበርከክ ነው ተንበርክከ ወደ ቴሌቪዥኑ ደግሞ የማየት እድል ካለህ ያ ጉዳት ነው ለሆናች ስለዚህ ወደ ግድግዳው ዞረ ተንበርከክ ነው እጅ በጆሮ አለ እንደገናም ደግሞ ሲበስም ደግሞ ቁንጥጫ የእናት ሲሆን ቁንጥጫ ነው ምነው መቼም እኮ ትረዝማለች ምን ነው አደለም ምነው እንዲህ ብለ ገብተው ጭንና ጭን መሀል ነረዝማ ውስክትመጣ ነብስን ያጠፋት ለማንኛውም በልጅነቱ ምን አይነት ቅጣት ተቀጥተዋል ብለን ጠይቀናል አስተያየቶቻችሁ ደርሶናል ወደ በኋላ እንመለሳለን ስሞን ደረጀ በቀጥታ ስርጭት ከዋናው ስቱዲዮ ወደ እናንተ ሊያደርስላችሁ ሰዓቱን እየተጠባበቀ ይገኛል ዕለቱ ሰኞ የሳምንቱ መጀመሪያ ቀናችሁ ያማረና የተዋበ ይሁንላችሁ እያለ አሚታብ በልጅነቱ ምን አይነት ቅጣት ተቀጥተዋል ብሎ አሚታብ ይቀጥላል በልጅነቱ ምን አይነት ቅጣት ተቀጥቷል ስሞን ደረጀ ይቀጥላል ነመስቲ ብያለው የፍቅር ሚኒስትር በልጅነቶ ምን አይነት ቅጣት ተቀጥተዋል ብለን ዛሬ ለአድማጮቻችን ጥያቄ አቅርበናል አይነቱ ይለያይ እንጂ ወይም ደረጃው ይለያይ እንጂ አብዛኞቹ የቀደሞ ጊዜ ቅጣት ተመሳሳይ ናቸው መሲ ተንበርከ ካለ ለቅድም መሴ እንዳነሳው ደግሞ ለቤተሰብ ጉዳት የሚሆነው ተንበርከኮ ተደላድሎ ቲቪ እያየ በሚያስቀውም ሳቅ ካለ እንደ ቅጣት አይደለም ይሄ እንዲያውም ቤተሰብን ልቡን ድብን ነው የሚያደርገ ይሄ ደግሞ ብሎ ከመንበርከኩ ሊመታ ስለሚችል ዙር ይባላል ኩርኩም አለ ይሄ ደግሞ ጭንስር ገብቶ ቅድም መሴ እንዳልከው ድብን አድርጎ መቆንጠጥ አለ ከዛ እናቶች ደሞ ይህን እሷ ጭን ያለች ቁንጥጫ እንደው ላስምርባት ሲማየ እንዲህ በቅ ቁንጥጥ አርጓ የምትለቀቅ አደለችም ምን ጥጋብ በርድ አለ ነው አብሮ ነው የሚሄደው ና ምዝልግ ነው ነብስህን ነው የሚያጠፋው ልክ ነው ካፍንጫ ያለው ዝርብርብ እስክትል ድረስ ረዘም ያደርጓታል ልክ ነው ምን ነው ጥጋብ ፈነቀልህ እንደዚህ ነው እና እኔ እንዳረርኩ እኔ ድብን እንዳረከኝ ድብን በላትር እውነት ነው እንዲህ ድብን እያደረጉ ደግሞ ስታለቅስ ዋጥ ዋጥ ትባላለና ማልቀስ አይቻልም እና ዋጥ ዋጥ እየተባለ ድብን እየደረገ ይቆነጠጣል ከዛ እንዲህ እየተመታ ደግሞ እንባጣብ ማይለው የማይለው ልጅ አለ አዎ ጥጋብ ነው ልሚያስለቅስ እና ሲያለቅስም አይፈለግም ዝም ሲልም አይፈለግም መሀል ላይ እንዲሆን ነው የሚፈለገው ና ዝም ካለማ በ ንቆት አለው በ ምቴን ግድም እየሰጡ አይደለም ነው ወላጅን ያበሳጨዋል በጣም እና በዚህ ጊዜ ውስጥ እናቶች በጣም እንግዲህ የመቅጣት የመጀመሪያውን ሀላፊነት ይወስዳሉ ከልጃቸው ጋር ካለው ቅርበት አንጻር ና እየቀጡ እንዲየመቱ በመሀል ልጁ ምንም አልሰማ ካለ መጥተው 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 መነጠላ ጫማቸውን አውልቀው ጭንቅላቱን ደብድበው እኔ አይደለውም ቆይ አባት ሲመጣ ነው ገና ምናምን ይላሉና እኔማ አልችልህም ይላሉ ይህን ሁሉ ከዛ በኋላ አሳልፈው ደግሞ ይሰጣሉ ማለት ይጠብቃሉ አባት እናት ያልፍላታል ማታ አባት ተዝናንቶ ከጓደኞቹ ጋር ወይም በስራ ኦቨርታይም ሰርቶ እስኪመጣ እናት እየበረደላት ይህ ሁሉ አልቅሶ አንተ ኮ እስከዛ እያልክነ ኮ ምትቆየው እና በል ባት ሳይመጣ ግባና ተኛ ወይም የቤት ስራውን ጨርሷል ላለው በልተ ጠዋት ፈተና አለው ላለው ግባና ተኛ አባት እስኪመጣ ምትለው አልወጣ ሲላት ነው ገብቷል ወይ ሲማዬ ይሄ የቅጣት አይነቶቹ የድሮ አንድ አይነት ናቸው ብለናል ትምህርት ቤትም እንደዛ ነው ትምህርት ቤት ዴክስ ላይ እንደዚህ አስተኝተው እኮ መቀመጫህ አሻራው እስኪጠፋ ድረስ በዴክስ እንጨት መታለ ወይም ይሄ መጻፊያ እስኪሪብቶ ጣቶቺ መሀል ከተው አይን ወጥቶ ተመልሶ ይገባል እውነት ነው እንደዚህ ይሄ በጎማ ደግሞ የሚገርፉ አስተማሪዎች አሉና ጎማውን ተማሪ ያመጣላቸው ደግሞ አሉ ቲቸር መግረፌ ሄጂ መጠቻ ለሁ የሚሉ የምርህ ነውአስበይ ተማሪ ነው በእና ዛስ ነው እውነት ነው አሁን እንዲሁም በአሁኑ ባሉ አራዳ ቋንቋ አስበየደኝ ነው የሚባለው እንደዚህ አይነት ተማሪ አለ አስበየደው አስበየደኝ አስቆረጨመው እና ግን በራሱ ከተመታ በራሱ ምርት ይመታል ማለት ነው ራሱ ያመጣው ከተመታ ራሱን ቻላ ይባል ዛፍም የሚመነጠረው ከውስጡ በመጣ ቀጥ ያለ የዛቢያ የመጥረቢያ መያዣ ራሱ ዛፍ ሰጥቶ አቀብሎ ነው ዛፍ እኮ ተቆርጦት ተለምልሞ የሚወጣው አሸናፊ በደንብ ያቃል ልክ ነው ታዲያ መሲ ይሄ የቅጣት አይነቱ ቀደም ባለው ጊዜ ተመሳሳይ ወይ ወጥነት ያለው መልክ አለው ትምህርት ቤት ውስጥ የምንቀጣው እንደዚሁም ደግሞ ቤት ውስጥም የመመሳሰል አይነት ነገር አለ የሰፈር ሰውም ልጅን ይቀጣል በዚህ ውስጥ አስተዋጽኦ ያደርጋል ወይ በኩርኩም ይመታል ወዴት ነው እየሄዳችሁ ያላችሁት ይላል ተመለስ ይላል እና እኩል የመሰማትና የመፈራት አይነት ልምዶች አላቸው ታዲያ ቤተሰብ ቅጣትን የሚያደርግበት ዋናው ምክንያት ልጆችን ለማማረር ወይንም ልጆች ድንጉጥና ፈሪ እንዲሆኑ ሳይሆን ከመስመር እንዳይወጡ ነው ዋናው ነጥብና ባነጋገራቸው ቁጥብ እንዲሆኑ ከዚህ ባለፈም ደግሞ ስርዓትን ይዘው እንዲያድጉ ለማድረግ ነው ቤተሰብ እንዲሚያደርገው ግን ደግሞ ሲማዬ አሁን በጣም ጥሩ ነጥብ ነው ያነሳው ጉረቤትም ልጅ ይቀጣል ልጅ የማህበረሰቡ ነው የአካባቢ ውጤት ነው ነጸብ ነው ሲጠፋም ሰፈሩን ነው የሚያስጠራው በመጥፎ ሲነሳም ይሄ እኮ የበቅሎ ቤት ልጅ ነው ይሄ እኮ የጨርቆስ ልጅ ነው ሀብታሙ ከጨርቆስ እያል አደለም ጨርቆስን እኮ እያስነሳ ታዲያ ሲማ አንዳንድ ሰዎች አሉ የጉረቤት ሀይለኞች እሳቸው እንዳይመጡ ነው የሚባለው ይገርመሃል ሲማ እነኚህ ሰዎች የራሳቸው ልጅ እስኪወልዱ ድረስ ጨካኝ ናቸው የማንንም ልጅ የት ነው ምትገባው ብለህ ከቀበና ስትዋኝ መተ ነጮን አሸቦ ጭንቅላት ለጭንቅላት እያጋጩ ስፓርክ እንዲያርግ በልጅታ እንዲያወጣ የሚያደርጉ ናቸው ግን ሲማ እነሱ ልጅ አግብተው ይወልዳሉ አይደል አይነኩም ከዛ በኋላ ተው የኔንም ልጅ አትንኩብኝ ማለት ይጀምራሉ ይህ አንዳንድ የራሳቸውን ልጆች ሳይ በፍቅር ነው እንግዲህ ልጅ ሲመጣ ልጅ ማሰሪያው ልጅ ገመዱ ጎጆማ ምን ይላል አስረት አቃጥለት ዘግተውት በሄዱ አደል እንደዛ የራሳቸው ሲመጣ የሌላውን አይ በራስ መነጽር ማየት ይጀምራል ልጅ ይሄ ሁሉንም አደለም ልጅ የማህበረሰብ ውጤት ስለሆነ የትኛውም ማህበረሰብ ድሮ ጎረቤት ቀጪ ተቆጪ አራሚ ነው ልክ ነው ስለ መታሁ አይደለም ይላሉ አሁን እነሱ በደበደበ ቢሆን ይኸው ያንተ ልጅ እኮ ስንት ቦታ ይደርስ ነበር ይሉና ጭራሽ የእነሱ መደብደባቸው ራሱ ስህተት እንደነበረ በራሳቸው ልጅ ላይ ፕሩፍ ያደረጉታል ማለት ነው ከዛ በኋላ እነሱን ልጅ አይነኩትም አዎ ሌላውም ሰው እንዲነካ አይፈቅዱም እና ደብድበን ደብድበን እኮ ምን እሱ ላይ ያለቀው አለንጋ ይሉሃል ስንት ልጅ ያስተካክል ነበር አንድ ልጅ አይደለም ይላሉ እና በተለይ እንደሚመቱ ልጆች ካሉ መሴ በጣም እለህኛ ነው የሚሆኑት እንዲያውም ይብስባችኋል ይቀበልባቸው ነው የሚሉት ልክታው ታው ታምቆ የወጣው አንድ ቀን ሲፈነዳ ሲሊንደሩን የመገልበጥ የማፈንዳት የማቃጠል አቅም አለው ታዲያ አንዳንዴ ልጅን አርጮም ይዘህ ካልቀጣው ካላረምከው ካልገሰዝከው ወደ ትክክለኛው መስመር ካልመራኸው ልጅ ራሱ አርጩም ሆኖ ሲያድግ ይቀጥሃል ይገርፈሃል በትክክለኛ ሆነ አርጮሜ ሊጀን አርጮሜ ይዘካል ቀጣው የሆን አርጮሜ ይሆን ባል የሚባለው ባለንጋ ይገርፋል ብቻ አይደለም በተሳሳተ የህይወት መስመር ላይ ገብቶ ጓደኞቹ ትምህርት ቤት ጓደኞቹ ኮሌጅ በር ላይ ሲናፈሱ እሱ ደግሞ ጉቶ ላይ በቀለ ጫት ቁጭ ብሎ ታገኘዋለህ ይህ ይውት መፋለስ እንዴ ልጅህ እኮ እንደ ማንኛውም ሰው የጠፈር ተመራማሪ ዶክተር ኢንጂኒየር ወይም ደግሞ የኮምፒውተር ባለሙያ እንዲሆን እኮ ትፈልጋለህ ይሄ እንዲሆንልህ እየተመኘህ ከሀዲድ ሲወጣብህና ሲበላሽ ባይገርፍህም አርጮም መይዞ በለት ተለት የኑሮ ህይወቱ ግን አንገትህን እንድደፋ ያደርጋል እውነት ነው መሴ እና ቅጣት በራሱ ብልሃትን ይፈልጋል ማወቅን ይፈልጋል እንዴት አድርጎ መቅጣት እንዳለበት በተለይ ወንድም ወንድሙን የሚቀጣበት ጊዜ አንዳንዴ ላይ የሚያስቁ ነገሮች መሴ ይፈጠራሉ ታላቅ ታናሹን እቀጣለሁ ብሎ እሱ ራሱ ገልብጦት የሚወጣለ እናም አንዳንድ ጊዜ በድሜም ላይሆን ይችላል ብሎ በቃ ተቀብሎት ትሄዳል እና የአረቦቹን ተረት መስ ያመጣል እና ውሻን መታው በርህን አትዝገው ይላል ድንገት ከተማረረ ወደ ነው የሚዞረው ነው ትክክል ነው ቀድመ አንተ ልትወጣ ትችላለስለዚህ መዝጋቱ አደጋ አይ በጣም ትክክል አባባል ነው ይመጣ ባህላ አመጣቱ ከባድ ነው ነብስ ሲይዘው እኮ ነው ኢንስቲንክቲቭ ነው ይሄ የደመ ነብስ ባህሪ እንጂ የማስተዋል አደለም ብቻ ዱላው ብቻ ቅጣቱ ሲያማርረው ዘሎ የሚወጣበት አንተንም እንደ ባለቤቱ እንዳሳዳጊው ሳይሆን እንደ ጠላት እንዳጠቃው የሚያይበት መነጽር ላይ ሲደርስ ዘሎ ይመጣባል ምክንያቱም ውሻውን ኮ ስትቀጣው አሳዳሪ ነው ብሎ ጭራውን እየቆለፈ ስርም ይገባው እንጂ ያ ውሻ እኮ ከጥቂት ሰዓታት በፊት አስቸጋሪ የሰፈሩ ልጆች ወይም ድርዮች ቆርቆሮ መጥተው ሲሄዱ ገድዬ ይዤ ዘልዝዬ ካልበላው ብሎ የሚጮህ ነው ናንተ ዝም የሚልህ አሳዳሪው በማክበር ነው ዱላው ሲበዛበት ግን አሳዳሪ መሆንህን ይረሳና ጠላት አድርጎ በቁጥር ሁለት ይፈርጃል ያን ጊዜ ከባድ ይሆናል በሩና ለመዝጋት የሚጠቅምህ ለራስ እውነት ነው የወንድማማቾች ጠብ ላይም ይሄ ይሰራል መስም ትላንትና ምናልባት ይመተዋል ወንድሙን ይታረማል ብሎ ብዙ ነገሮች ሊያደርግ ይችላል በአቅምም በምንም አንዳንዴ ታናሽ ደግሞ ከታላቅ የሚፈረጥምበት ጊዜ ይፈጠራል ብዙ ጊዜ ታላቅ እንዲሁም ብዙ ጊዜ የቤተሰብ ሀላፊነት ላዩ ላይ እንደ ታናሽ ይሄ ሰውነት ግንባታ ላይ ራስን ማጠንከር ላይ ላይቆይ ይችላል እና ታናሽ ደግሞ በብዙ ጥበቃ ነው የሚያድገው እሱን አተንኩብኝ ትላለች እናት ትንሽ ስለሆነ ትንሽ ስለሆነ ጊዜ የልጅ የኑሮ ቀስት ወደ ታች ነው ስመሆን ወደ ላይ አያሳይም አንተ በአንተ ካንተ ኋላ የተወለደው አንተ ላይ ነበር ኮ እንክብካቤ አንተ ነበርክ ጡት ምጠባው አንተ ነበርክ በአሜሪካ ሎሽን ምትታሸውና ምታድገው ዘሞምንት ያኛው ግን ሲመጣ ያንተ ጊዜ ያልፋል ይሄ ማለት እኮ እንደ ጆተኒዋ ኳስ በቀዳዳ ወተህ ትሄዳለ በዛው አደለም ለአንተ የሚገባ አይደረግና ለልጁ ግን ለትንሽኗ ይገብቷል ለእሱ የሚደረገው ለአንተ ከሚደረገው እጥፍ ይሆናል ሁልጊዜ ኑሮ የልጅ ልጅም ሲመጣ እኮ እንደሱ ነው የምታደረገው በልጅ ብቻ እኳ አይቆምም ይሄ አንተ ላይ ያንተን ታናሽ የወዱ የነበሩት ያንተ ልጅ ሲመጣ አንተም ወደ አባት ማይትተውና ወደ ልጅ ወደ ታሽታ ያለ አባቴ አትልም አትልምኮ ልጄ ነው ምትለው ለቅሶ እንኳን እኮ እላይ አባቴ አባቴ ነው የሚባለው ልጄ ልጅ አይባልም ይባላል እኛ ደክመናል እድሜያችን ገፍቷል ልጅ ይተካናል በሚባልበት ሰዓት የልጅን ለቅሶ ምርር የሚያደርገው ለምንድን ነው ልጄ ልጄ አይባልም ነው የኑሮ ቀስት በህይወት ይሄ የእንትን አላደለ የአንድ ዳይናስቲ ስረወ መንግስት አሁን ያንተ ደረጀ አደለ ስሞንን ወለደ ከሊትን ወለደ ከሌ ይሄ ስረወ መንግስት የባህር ዛፍ ቅርንጫፍ የዘር ሀረግ ሰንሰለቱ ውድታች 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 ነው ወደ ላይ አያሳይም ወደ ላይ ያለው አቶ ነው ዶክተር ታዲያ በዚህ አይነት ሁኔታ ውስጥ ነው እንግዲህ ቤተሰብ ልጅን ለምን መቅጣት አለበት እንዴት ይቀጣል በምን አይነት መንገድ ይቀጣል የሚለውን በአብዛኛው ነጥብ የነካካ ነው እና ቅጣት በየትኛውም አለም ሊፈጸም ይችላል አንዳንድ ሀገራት ደግሞ ያው ህጋቸው ላይ የሚያስቀምጡት ነገር አለ ልጅን ከመንካት ይልቅ ማወያየት መንገር መምከር የሚለውን እና በተለይ በጣም የተለጠጠ ነጻነት ልጆች ይሰጣቸውና ደግሞ ከምንም ከመስመር ውጪ የሆኑና በጊዜ ወይም በእድሜያቸው የመጀመሪያ ወቅት ላይ ያልተገባ ነገር ላይ ልጆች እንዲገኙ ሆኖ እናያቸዋለን እና ያ ደግሞ አንዳንዴ ቅጣት የሚከለከልበት ሁኔታ ልጆቻቸውን ለምሳሌ ምራቡ አለም ላይ ወልደው ለመቅጣት ኢትዮጵያን የሚመርጡ እንደ ነበሩ ነገር ከን ነበር ከዚህ በፊትለምን መሳ በተአምር ልጅህን በተአምር ልትገርፍ አሁን አንዱ ሲነግረኝ በጣም አየ እሱ ያደገበት ስርዓት አለ ያቺን አርጩሜ አምጣ ብሎ ከግርግዳ ላይ እንዳልከው ጎረቤትም ይገርፈዋል አደለም እናት አባቱ በዚህ ስርዓት ውስጥ ላደገ አንድ ኢትዮጵያዊ አባት በተለያየ ምክንያት በዲቪም በሌላ ስራ አጋጣሚ ሄዶ ለትምህርት እዛ አግብቶ ሲወልድ ልጁን የሚያርቅበት መንገድ ይፈልጋል እና በጣም ሲያናድደኛል አየ ትምህርት ቤት ማቆያ ወይም ደግሞ ኬጂ ስትሰጥ ስትገባ ገና እንደ እቃ ስክራች እንዳለው እቃ ታይቶ ተፈትሾ ነው እጁ ላይ የአይኑ መቅላትና ማበጥ እንቅልፍ አለመውሰዱ ታይቶ ምልክት ተደርጎ ነው የሚገባው እና ልጅህ ላይ የሆነ ይሄ የመቁሰል የማበጥ ቢንቢ በልቶ የሚያሳክክ ነገር ካለ ጥያቄ ውስጥ አለ ገብቷል ይጠየቃል ስለዚህ ይሄ ሰውዬ ልጁን ሊገርፍ አይችልም የሚገርፍበትም ምንም አጋጣሚ የለውም ውስጥ እግሩን አለ ወደ ረጅም መንገድ እየነዱ አለ ውስጥ እግሩን በሁለት ጣት ያለ ድብ አለ አጀቲ ስለሚደምና ታዲያ አንዱ አሁን ቅድም ያነሳው እኔ ስደርስ እሱ ወደዚህ የመጣ ምን ነው ስመጣ አልኩት ቫኬሽን ነው አልኩት ልታርፍ ነው ኢትዮጵያ አልኩት አይ አደለም ልጅ ለመቅጣት ለመግረብ እንኳን አስፈቅ ረፍት ወስደው ነው መምጣት የሚችሉት ገብተዋል ገብተዋል እና እዛ ልምታ ማለት እዛ ልግረፍ ማለት ወንጀል ነው ወይ ባለፈው እኳ ጫዎች ያቸዋለሁ ትዚህ ላህል ልጁ ምን ጊዜም ከአስራ ስምንት ዓመት በታች ያለ ህጻን ልጅ ባልና ሚስት በሚለያዩበት ወቅት በንጹህ አይምሮ መሄድ የምትችል ኑሯ መምራት የምትችል ከሆነ ሌላ ምስክር እስካላመጣ ድረስ ልጅ የሚፈቀደው እስከ አስራ ስምንት ዓመት ለእናትና ለእናት ብቻ ነው ለእናቱ ተፈቀደ አሁን ታዲያ እሷ ኢትዮጵያዊ ናት እሱ አሜሪካዊ ነጭ አሜሪካዊ ነው ልጄ ካልተሰጠኝ ነው የሚለው ሁልጊዜ በኋላ ምን ብታደርግ ጥሩ ነው ጭንና ጭኑ ስራ ምን ነው ብሎ እንዳደበ አድብና ያዩታል ማን ነው እንዲህ ያረገ ይሉታል ትምህርት ቤት አስተማሪ ሞግዚቶቹ ይቀበላሉ ሲቀበሉ ከትምህርት ቤት እንደወረ ምንድን ነው ሲል እናቴ ናት ከእናቷ ፍርድ ቤት ሄዶ አመልክቶ ከእናትየው ምክንያቱም ራሷን መቆጣጠር የምትችልና ልጅ ማስተዳደር የማትችል ሆነች በመቆንጠጧ ብቻ እና ለነጭ አሜሪካ አባቱ ተሰጠ አንድ ሁለተኛው ጉዳት ልጅ ከእናቱ መነጠሉ ብቻ ሳይሆን የማሳደሪያ ይ ማሳደጊያ ክፍያ ገብቷል አባት ነበር ለልዩ የሚሰጠው ቦር ላይ ይህን ያልተፈርዶበት አሁን እናት ለአባት የማሳደጊያ ክፍያ እንድሰጥ ልጇን ተነጠቀች። የማሳደጊያ ድጎማ ገንዘብ ለአሜሪካዊው አባት ትሰጣለች ፍርድ ቤቱ በወሰነው የገቢዋ መጠን መሰረት ሚገርም ነው መስ እንግዲህ የሀገራት ህግ በዚህ አይነት ደረጃ እንግዲህ ይጠብቃሉ ልጅን ማደግ ያለበት መንገድ እንደ ዘመኑ እንዲ ነው እያሉ ያሻሽላሉ ብዙ ጥናቶችን ያጠናሉ በዛው ልክ ደግሞ ቅጣቱ በጣም አስፈላጊ የሆኖ ማህበረሰቡን የሚያከብር ቤተሰቡን የሚፈራ እንደዚሁም ስነ ምግባር ያለው ልጅን ደግሞ በቅጣት መንገድ የተፈጠረበት ሁኔታ አለም ቅጣቱ ግን እንዴት ተመጣጥኖ ይሰጣል የሚለውን ነገር ማወቅ ያስፈልጋል አሜሪካም ሆነ የትም ቦታ ላይ ለዛሬው ታሪካችን መሲ መንደርደሪያ የሚሆነን ብዙ ጊዜ የአንዳንድ ወላጆች ቅጣት ከቅጣትነት ያልፋል ና እንዲያውም እዚሁ መሲ ሪዞርት ላይ አንዴ ያነሳ ነው አንድ አድማጫችን የላከልን መልእክት ነበረ በህይወቴ ዘመን አባቴ አንድም ቀን ቀቶኝ ያቅም አለ ልጁ ስለ ቅጣት ጠይቀን ነበረ ሁሉ ጊዜ የሚያደርገው የግድያ ሙከራ ነው ያለው ና ቅጣት አይደለም ይሄ በቃ ድብድብ አድርጎት አይወጣለትም ነበረ አባቱና የግድያ ሙከራ ያደረገብኝ የሚል አይነት ነገር ተናግሯል እና እንዲህ አይነት ደግሞ ቅጣቶች አይደሉም ይሄ ልጅን ከማስተማር ይልቅ በአባትና በልጅ መካከል ያለውን እንዲያውም ግንኙነት የሚያበላሹ ይሆናሉ ቅጣት ብዙ ጊዜ የሚሰጠው ከፍቅር መሆን እንዳለበት ማሳያ ነው ና ያ ሳይሆን ሲቀር ግን ጥላቻን ሳይወድ በግድ ልጅ ወላጆቹ ላይ አዝሎ እንዲያድገ ያድርገዋል በህይወት ዘመኑ መሴም እንደ እውቅናው ሳይሆን አራት ጊዜ ብቻ ቃለ መጠይቄ የሰጠው ማይክል እንደሆነ ይታወቃል ማይክል ጃክሰን ብዙም የአደባባይ ሰው አይደለም እንዲሁም በክስ ነው ስሙ የሚታወቀው በተለያየ ነገር ይከሱታል እና አንዴ ግን ከኦፕራ ጋር በነበረው ቆይታ ላይ አባት ምን አይነት ሰው ነበረ ስለ አባት ብዙ ጊዜ ስትናገር ወይም ስትጠየቅ ፊት ደስ አይሰኝም እና ምንድነው አባት ምን አይነት ሰው ነበረ ተብሎ ሲጠየቅ ከአምስት አመቴ ጀምሮ በጣም ይደበድበኝ ነበር አለ ሲናገር እና ሁል ጊዜ እሱኔ ለመምታት ሲነሳ እናቴ የጨዎች ማይክል በእጅክ ይሞታል ማይክል በእጅ ይሞታል እያለች ትነግረዋለች እንደዛ እያለ ግን አባቴ የው ቅጣቱ ነው ያቆምም ነበር ና ይሄ እንግዲህ እያደገ እያደገ ሲመጣ አባቴ በቃ በኔ ላይ ጥላቻ ጥላቻለሁ የሚለውን ነገር እንዲያሳርፈው አደረገ የሚል ነገር ተናገረ አሁን ይሄኛውን የአባቱ ቅጣት በጣም የከፋና የሚያስመርር ነበረ ማለት ነው ልጁ ላይ እንደ ቅጣት አይደለም የሚያነሳው ለምን አሁን እኛ ሁላችን ተቀተን ያደግ ነው ግን ቤተሰባችንን በዚህ ጉዳይ ማንም ያማርር አንሰማምናም የዚህ ቅጣት አላማው ወደ ጥሩ ስነ ምግባር የማስገባት ስለነበረ ነው አንዳንድ ቅጣቶች ግን መስመራቸውን ይስቱና ወደ ማስመረር ይሄዳሉ ዛሬ የምናነሳው ታሪክ በቀጥታም ከዚህ ጋር ግንኙነት ያለው ነው ይህንን የምናነሳው ታሪክ በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ቱ ኮንዶሚኒየም ላይ ያጋጠመ ጉዳይ እናነሳለን ግለሰቡ እንግዲህም በተለይ በሴት ልጁ ላይ ከሁለት ዓመት ከስምንት ወር እድሜ ያላት ሴት ልጁን ለብቻው የሚያሳድገው አቶ ረቡማም ሶላ ተብሎ የሚጠራው ሰው ነው ይኸው ግለሰብ አቃቂ ቃሊቲ ክፍለ ዲምቱ ኮንዶሚኒየም ውስጥ ነዋሪ ነው የሁለት ዓመት ከስምንት ወር ሴት ልጅ አለችው እቺ ሴት ልጁ ታዲያም ብዙ ጊዜ አንድ ነገር እንድታደርግ ይነግራታል በተደጋጋሚ ይኸው ምንድን በተኛች ጊዜም አልጋ ላይ መሽናት እንደሌለባት ለማለማመድ ሞክሯል ግን የሁለት ዓመት ከስምንት ወር ልጅ ናት ብዙም ነገሩን የምታቅ አይነት አይደለችምምንም ብትመክራት ምናልባት ፍራሽ ለመቀየር ጨርቅ መግዛቱ አንድ ካልሆነ ደግሞ ከስር ላስቲክ ሽንት ማያቋርጥ ልጅ አለ ሁለት ዓመት ከስድስት ወር አደለም ስድስት ዓመት የሚሸና ልጅ አለ ስለዚህ የተለያዩ ዘዴዎችን መጠቀም ይባላል አንዳንድ ጊዜ እጅን ስራ አድርገህ ጠብቀህ ለሊት ላይ ሲሸኑ ማንቃት ቶሎ እንዲደነግጡ ብታደርግ ይተዋሉ የሚሉት የተለያየ አካሄዶች ይኖራሉ እነኛ መጠቀም ካልሆነ ደግሞ ፍራሽ ኮ የሚታደስ ነው ቃጫ ነው ጨርቅ ነው ይህንንም ይሄንን ማስተካከል እንጂ የሁለት አመት ከስድስት ወር ልጅ አንድ አይወል አየ አማርኛ ወይም ደግሞ የመወለጃ ቋንቋዎችን በእንግሊዘኛም ቢሆን ቶሎ አፍ የሚፈቱ አሉ ረጅም ጊዜ በአራት አመት እኮ የሚኮላተፉ አሉ ይሄ ልጅ ቋንቋ መናገር ሊያቅተው ነው ብለው የሚፈረጁ አሉ ከረጅም ጊዜ በኋላ የሚናገሩ አሉ ሽንትም እንደዚሁ አንዳንዴ በአንድ አመት ተኩል ምናምን አይሸናም የሚባል ልጅ አላየህም ረሱ አይሸናም ምንም እንዳይፈራት አርግለት አስተኛው ሲነሳ ራሱ እንዲህ የሚባልም አለ በጊዜ አንዳንዱ ደግሞ ስድስት ሰባት አብሮት ሊሄድ የሚችላል እንዲሁም የሰው አይን ነው ምን በተለያዩ ምክንያቶች የተለያየ ስም እየተሰጠው ልጁ ግን ይህ የመሽናት ደስ ይላቸዋል ልጆች በላያቸው ላይ ሸንተው ሙቀቱን አግኝተው ድብስብስ ያለ መኝታ ተኝተው ቅዝቃዜው ሲመጣ ነው ሞቀቱ ለቆ ቅዝቃዜ ሀኒሙኑ ያልፈና ቅዝቃዜው ሲመጣ የሚያለቅሱበት ሰዓት ይተካል ያ ካልሆነ ግን ልጅም በሁለት ዓመት አስቆማለሁ ማለትም አንዳንዴ ሊከብድ ይችላል ወይ ሽንቱ አንዳንዴ አስማቲክ የሆኑ ይሄ ከአስም ጋር ሽታ የሚከብዳቸው የሆኑ ወላጆች ደግሞ አሉ ይሄ ቺን ሊሽንት ልገላገል አስሜን ያስነሳብኛል ይሄ ሌላ መፍትሄ ሌላ ህክምና መውሰድ ካልሆነ እንደው በሁለት አመትህ ትረክ እንደ ኳድሮ ሆነ ባንድ ግፊ ተነስተህ መንጭቀህ ሽንት ለማቆም ላትችል ልትቸገር ትችላለን እውነት ነው መሴ እንዳልከው በአንድ አመቱ የሚያቆም ሊኖር ይችላል እስከ ስድስት እስከ ሰባት አመቱ መሄድበታለ ይሄ ግን እስከ ስድስት እና እስከ ሰባት አመቱ የሚሄድበት ልጅ ደግሞ በሌላ ነገር በጣም ምርጥ ነው ልጁ ይህኔ በቋንቋ መቀበል ብቃቱ በጣም ጎበዝ ይሆናሉ አሁን መሴ ቤት ውስጥ ወይ ሲያድግ ረጅም አመታ አይሸናም ብዙ ልጅነቱን ያጣጣል እውነት ነው መሴ አንዳንዶች አሁን ቤት ውስጥ እንዲህ አይነት ልጆች በጣም በብዛት አሁን ከተማችን ውስጥ እየተፈጠሩ ነው ኤምቢሲ ላይ አረበኛ ቋንቋን እየተመለከቱ የሚለምዱ ፊልሙን የሚተረጉ ፊልሙን የሚተረጉሙ ማለት ነውእውነት ነውእንደዛ አረበኛ ቋንቋ ይናገራሉ ለምደ ቁጭ ያሉ ልጆች አሉ ከዛ ትምህርት ቤት ሲሄዱ እንዲ አረበኛ አስተምራችሁታል ቤት ውስጥ ይጠየቃሉ እና የአረበኛ ቋንቋን የሚችሉ የሚገባቸው ልጆች እና እንደየንትናቸው ይለያያል እንደ ተፈጥሯቸው ሁሉ ነገር አንዳንዱ ደግሞ ቶሎ ከሁኔታዎች ጋር የመላመድ አሁን ለምሳሌ እንግድነትን በተሄደበት ቤት ሁሉንም ዘመድ የሚያደርግ ልጅ አለ ያም ሲያክፈው ይህም ሲያክፈው ማያለቅስ የሚስቅለ ሁሉም ማለት ነው አንዳንዱ ደግሞ አትንኩኝ ይላል ለምን እንደ ከሌሆንክ መባል አይገባውም ልጅ እኔ ደግሞ መነጽር ስለማድረግ ነው መሰለ ሲማዬ በፍጹም እኔን ሲያየው ሆኖ የሚሉት ብታይ እንደ ከስንት በኋላ ልጅ የልብን ነው የሚያየው ተብሎ ይግባቡኝ እና መሲ ወላጆች ጉጉት ሊኖራቸው ይችላል እንደዚህ ንቁና ፈጣን እንደሆነ ልጅ እንዲሆንላቸው ሊፈልጉ ይችላሉ ግን ጊዜ ይፈልጋል እያንዳንዱ ነገር ሂደት ይፈልጋል የአንዳንድ ልጆች ደግሞ የሆነ ብቃት የሚመጣው የሆነ ጊዜ ላይ ነው ከአንደኛ ክፍል እስከ ስምንተኛ ክፍል መጨረሻው ነው በግፊት ያልፍ የነበረ ዘጠነኛ ክፍል ላይ ተአምር የሚፈጥር ልጅ እስከ አስራ ሁለተኛ ክፍል በቃ ማንም የማይችለው ማለት ነው እና ሰው ልጅ መነሻ አንድ ነጥብ አለው እንደ ስፕሪንግ ቦርድ ልክ ነው እንዳልከው ነው አቬሬጅ ተማሪ ወይም ደግሞ ከአቬሬጅ የሚያነሰ ዝቅተኛ እውቀት ያለው ተማሪ ሆኖ ይመጣ ይመጣና ልክ ዘጠኝ ሃይስኩል ላይ ሲገባ የሚለወጥበት መንገድ እጅግ የሚገርምህ የሚሆንበት አለ በነገራችን ላይ በነገራችን ላይ እንዲሁ ትምህርትን ካነሳን የቀለም ትምህርት እኮ ያልገፉ በርካታ የዓለማችን ጠቢባን ሳይንቲስቶች አሁን ዓለም የምትመራበትን ቀመር የዘረጉ እኮ ታላላቅ ሳይንቲስቶች በጀርመንም በአሜሪካም ያሉ ብዙ የቀለም ትምህርታቸው ውስጥ ያልገፉ የነበሩት ናቸው እውነት ነው መሴ ስለዚህ ይህንን ወላጆች በልቦ ናቸው እያደረጉ ልጆችን ማነጻጸር ትተው የከሌ ልጅ በአንድ አመቱ ሽንት መሽናት አቆመ የኔ ገና በሁለት አመት ከስምንት ወር አልተወችም ወደሚል አይነት ንጽጽር ውስጥ መግባት የለባቸውም እና ከሚሰሙት ነገር ነው እንዴት እስካሁን ያንተ አላቆመችም ብለው ደግሞ ጫና ያሳድረዋሉ ይህንማ ማሳየት አለብ ብለው ልክ እንደ ችግር እንደተፈጠረ አይነት ነገር እና አዎ ሁሉም ግን የመጣንበት መንገድ ይሄ ነው ያንን መርሳት ራሱ ተገቢ አይደለም እና ወላጆች ያልተገባ ጫና ውስጥ እንዲገቡ ይሆናሉ ደግሞ ስታድግኮ ትላት አለ ያንቺ ሽንትማ ቤቱን አስለቅቆት ነበር እስከ ስድስት ዓመትሽ ሸንተሽብኛል በእናትና በአባት በአባትና በልጅ መሀል ይህ ፍቅር ነው የምትገልጸው ወደፊት እንጂ ሸናሽ ተብሎ አይዶ ነው ታሪኩ ምን እንደሆነ ግን ፍቀድላትሽና ልጅህ ናት ደምህ ናት ናት ወደፊት ማንነትን አንተነት በእሷ ስር በእሷ ጥላ በእሷ ሀረግ ውስጥ የሚያልፍ ነው ሁለት ዓመት ተኩል ልጅ ሌላ አሁን እንዳልከው ልክ ወረራ ተፈጸመ ጎረቤት አስተካክላት መዝልጋት ስትሸና ጠብቀህ ለሊት ምዝልግ አርጋት እኩለል የአይምሮ መቃወስ ዲስኦርደር ሁሉ እንዲመጣ በልጆች ላይ ፍርሃት ምሽትን የመፍራት ነገሮች ላይ ለሊት ብንን የሚሉበትን ነገር እንዲመጣ ሁሉ ጎረቤትም ይገፋል እውነት ነው መሴ ስለዚህ ወላጆች በጣም ጥንቃቄ ማድረግ አለባቸው ውጭ ተጽዕኖ ሊያሳድርባቸው አይገባም የከሌ ልጅ የሆነ ነገር አድርጓል የኔ ልጅ ደግሞ ሌላ ነገር ማድረግ የሚችላለሁ እንዲሁም በጥንካሬው ላይ ነው ማተኮር አለባቸው ብዙ ጊዜ አቶ ረቡ ማሶላ ግን ይህንን ማድረግ የቻሉ አባት አይመስሉም እና የሁለት ዓመት ከስምንት ወር ሴት ልጃቸው አልጋ ላይ በተደጋጋሚ መሽናቷም ብዙ ጊዜ እንግዲህ ያበሳጫቸው ጉዳይ ሆኖ ቀጥሏል ታዲያ በዚሁ በያዝነው አመት ልጃቸው የዋሽንት አልጋ ላይ እንደተለመደው ሸንታም ቀኑ ይነጋል ለሊቱ ይነጋል ያንን ተከትሎ እንግዲህ በቀጥታ አባት ቀበቷቸውን ያውጡና እቺ የሁለት አመት ከስምንት ወር ሴት ልጃቸውን መቅጣት ይጀምራሉ በቀበቶ መግረፍ ይጀምራሉ ይሄ ግርፊያቸው ግን መሲም ቀበቶ ብዙ ጊዜ ሲያዝ በብረቱ በኩል ልጅ አይገረፍምና። ብረቱ ወላጆች ላይ ነው መጠቅለያ ነው የሚሆነው እና እሳቸው ግን ያ ሳይቀር በብረቱ የልጅቷን ጭንቅላት እንደዚሁ የተለያየ ክፍል ይመታል ከባድ ጉዳት ይደርስባታል ይቼ የተመታችው ህፃን መሬት ላይ ወድቃም ከባድ የሆነ ደም መፍሰስም ይጀምራታል ማለት ነው ከምቱ በዚህ ወቅትም ታለቅስ ነበረም የጎረቤት ሰዎች የልጅቷ ለክሶ ይሄ ከቅጣቱ በጣም ገደቡን የሳተ እንደሆነ ሲገባቸው ቤት ከፍተው እንዲከፈትላቸው እንግዲህ አንኳክተው ይገባሉ እንደገቡ ልጅቷ ወድቃ ደም ስሳት ይመለከታሉ በቀጥታ እቺን ህፃን አንስተው ወደ ጤና ተቋም ይዘዋ ተሄዳሉ ይሁንና ህፃኗ ምንም እንኳን የጤና ክትትል ሲደረግላት ቢቆይም ከሁለት ቀናት በኋላ ህይወቷ ያልፋል ማለት ነው በዚህም የልጅቷ አባት በፖሊስ ቁጥጥር ስር ይውላሉ ድርጊቱን ለምን እንደፈጸመ በፖሊስ ሲጠየቁ አባት ለመቆጣትና ለማስፈራራት እንጂ ለመግደል አስቤ አልነበረም ብቼን የማሳድጋት ልጅ ነበረች ቅጣት ሳደርገ ግን በጣም እል ውስጥ ያንን ጥፋት ፈጽም ያለው ብለው ይህንን ይናገራሉ ፖሊስም ድርጊቱን አጣርቶ መርምሮ ሲያበቃ መዝገቡን ለከፍተኛው ፍርድ ቤት ያቀርባል ፍርድ ቤቱም ግራና ቀኙን ተመልክቶ በተከሳሽ አቶ ረቡማ ሶላ ላይ በስድስት ዓመት ስራት እንዲቀጡ ውሳኔ አሳልፎባቸዋል